ጤናስተልኝ ወደ የምርኮዝ ሚዲያ ተከታታዮች እንደምን ከረማችሁ? ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ። ሃይ ሰላም ነው። ከዚህ ከምርኮዝ ሚዲያ ሰላም ታይና ቀርብላችኋለሁ። እንዴት ናችሁ? ሰላም ናችሁ አይደል? እኔ ደህና ነኝ። ፈጣሪ መስገን። እንዴት ናችሁ? ይሄ ፎቶ ምንድነው የሚናገረው? በጣም ብዙ ቃላት ያወሩኛል። እናንተም ምን ያወራችሁ ይሁን? እስቲ ተነጋገሩ ከዚህ ፎቶ ጋር። ይሄ ፒክቸር ምን ይላል? ፎቶ ነው በነገራችን ላይ፣ ፒክቸር አይደለም ወይ ደግሞ ስዕል አይደለም፣ ፔንት አይደለም፣ ፎቶ ነው። ቀጥታ የተነሳ ፎቶ ነው። ከሚሊኒየም የክምና ማዕከል የተነሳ ፎቶ ነው። አያሳዝንም? መጠንቀቅ ስንችል። ታማሚው ወጣት ታማሚ ነው። ሁለቱ ጤና ባለሙያዎች አለባበሳቸውን ይሁ በመሳሪያ እገዛ መተንፈሳቅቶት እንዲተነፍስ እያደረጉት ነው። ህይወቱን ለመታደግ እየጣሩ ነው። ከተሳካላቸው እስቲ ያሳካላችሁ በሏቸው። ህይወትን ያትረፍ በሉ። እስካሁንም ከተረፈ ማለት ነው። ወገኖቼ በጣም ቫይረሱ እየጨመረ ነው። ባለፉት 7 ቀናት ውስጥ በሰባት ቀን ከ17 እስከ 23 ያለው የቫይረስ በርደን ይውስቲ ይው ይው በጣም አስፈሪ ደረጃ ላይ ነው ያለው። ይው በጣም አስፈሪ ነው። ራሳችሁን እንድትጠብቁ ነው ይሄን ሁሉ ማረገው። ባሳለፍነው በሰባት ቀናት ከመጋቢት 17 እስከ መጋቢት 23 2013 14437 ግለሰቦች በኮቪድ 19 ሲያዙ፣ ከመቶ ግለሰቦች 25ቱ ወይንም 25% ቫይረሱ ተገኝቶባቸዋል። በዚሁ ሳምንት 149 ግለሰቦች ህይወታቸውን አጥቷል። አያሳዝንም? አንደኛ ግለሰብ አንድ ሰው የኛ ቤተሰብ የኛ ጎረቤት ምን ወደው ሰው ቢሆን እንዴት ይሰማኛል? አስፈሪ ነው በጣም። እባካችሁ ራሳችሁን ጠብቁ። ለቤተሰባችሁ፣ ለራሳችሁ፣ ለጎረቤታችሁ፣ ለሀገራችሁ ስትሉ ራሳችሁን ጠብቁ። አሁንም ድረስ ብዙዎቹ ይሄ ሁሉ እየጮህን ይሄ ሁሉ እየለመንን በሚዲያ በተለያዩ መንገዶች እየተለመነ አሁንም ድረስ ማስክ አድርገው የማይንቀሳቀሱ ብዙ ሰዎች አሉ። በተለይ በታክሲ ውስጥ የታክሲ ረዳቶች፣ ሹፌሮች፣ ታክሲ ተሳፋሪዎች ወይ ጌታ። ይህም ፎቶ ያየ አሁን ይቀልዳል። ይህም ፎቶ ያየ ይቀልዳል። ምንም ማለት አልችልም። እንግዲህ እግዚአብሔር ማስተዋሉን ይስጠን። 25% ደርሰናል። 100 ሰው ከመቶ ምን በሌላ ማርኛ ከአራት ሰው አንድ ሰው ማለት ነው። በጣም አስፈሪ ነው። በትላንትናው ዕለት 8294 ግለሰቦች ናሙና የሰጡ ሲሆን 2372 ያህል ግለሰቦች የኮቪድ 19 ቫይረስ እንዳለባቸው በላብራቶሪ የምርመራ ውጤት ተረጋግጧል። ትላንት በሰጠዋቸው ሪፖርት ላይ ማለት ነው ያለው ነው። የትላንትና ሪፖርት ላይ የነበረው ነው 8294 ውስጥ 2372 ሰው። የዛሬውን ደግሞ ወደ ታች ዝቅ እያልኩ አሳያችኋለሁ። ይህ ማለት ናሙና ከሰጡ ግለሰቦች 29 ወይንም 29% በቫይረሱ እንደተያዙ ተረጋግጧል ይላል። ከፍተኛ ቁጥር ሆኖም ተመዝግቧል። የዛሬውስ መቻየ በዚህ ሁለት አዲስ አበባን ጨምሮ ከፍተኛ ቁጥር ያስመዘገቡ ክልሎች እንመለከት። በአዲስ አበባ 5989 ግለሰቦች ናሙና ሰጥተው 1775 ግለሰቦች ወይንም 29 ወይንም ከመቶ ወይንም 29.6% ሰዎች በቫይረሱ ተይዟል። በኦሮሚያ 760 ግለሰቦች ናሙና ሰጥተው 242 ግለሰቦች ወይንም 31.8% ሰዎች ቫይረሱ ተገኝቶባቸዋል። በድሬዳዋ 96 ግለሰቦች ናሙና ሰጥተው 53 ግለሰቦች ወይንም 55% 55% ቫይረሱ ተገኝቶባቸዋል። በሲዳማ አዋሳ ውቢቷ አዋሳ ከተማ ደግሞ የሲዳማ 164 ግለሰቦች ናሙና ሰጥተው 99 ግለሰቦች ፕስማ ወይንም ከግማሽ በላይ ማለት 60% ወይም 60% ቫይረሱ ተገኝቶባቸዋል።
እስከ ትላንትናው ድረስ 853 ግለሰቦች በጽኑ ህሙማን ክፍል ውስጥ ይገኛሉ። ከነዚህ ውስጥም 99 ግለሰቦች በሰው ሰራሽ የመተንፈሻ መሳሪያ ላይ የሚገኙ ናቸው። ወደ ኮቪድ-19 ህክምና ማዕከል ከሚገቡ 100 ግለሰቦች 81 የሚሆኑት በተለያዩ መጠን ኦክሲጅን የሚያስፈልጋቸው ናቸው። ተጠንቅቀን ንጹህን የእግዚአብሔር የፈጠነን ኦክሲጅን መተንፈስ ይገባል። አርቲፊሻል ኦክሲጅን እስከምንፈልግ ባካችሁ ራሳችሁን ጠብቁ። ስለሆነም እያንዳንዱ ግለሰብ ቤተሰቡን መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የሃይማኖት ተቋማት፣ የሲቪክ ማህበራት፣ አገልግሎት ሰጪ ተቋማት፣ የጤና ባለሙያዎች፣ መምህራንና ሌሎች ባለድርሻ አካላት የኮቪድ-19 ወረርሽኝ ለመከላከል ማስክ ማድረግ፣ የእጅ ንጽህናን በአግባቡ መጠበቅና ርቀትን በመጠበቅ የኮቪድ-19 መከላከያና መቆጣጠሪያ ተግባር ላይ በባለቤትነትና በኃላፊነት ስሜት አጠናክሮ እንዲሰሩ እናሳስባለን። ማን? እኛ የጤና ባለሙያዎች፣ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት፣ የኢትዮጵያ ጤና ጥበቃ ሚኒስቴር፣ ሁሉም የህብረተሰብ አካላት አደራ እንላለን። ይህን ብዬ የዛሬው ሪፖርት ደግሞ ይህን ይመስላል። በ24/7/2013 9017 ሰዎች ተመርምሯል። 2353 ሰዎች በጣም አስፈሪ ነው ቫይረሱ ተገኝቶባቸዋል። 25 ሰዎች ግለሰብ ደግሞ ህይወታቸውን አጥተዋል። 829 ሰዎች ይኸው 829 ሰዎች በጽኑ ህሙማን ክፍል ውስጥ አሉ። ከበሽታው ያገገሙ 493 ሰዎች ናቸው። ባካችሁ ራሳችሁን ጠብቁ። ላለው the last 24 hours 9017 people are tested for COVID-19 and tested positive for 2353 and 25 lives are lost and 829 are in ICU or for intensive care units. So everybody should maintain IPC laid down by WHO and Ethiopian Public Health Institute and Ethiopian Health Minister. Undikesan undum tikesan of egannu akagotan ammas egumsas damsas ni debarsa namikumasagali kudatorba qoramani namikumalamab ibasadif shanta misadi virusin qabamani jiru namidigdemi shanimmo lubun darbejira ነሚን ይበሰደት ይድደሚ ሰገል አመስ ወላን ሰጭማ ከሰው አንጅራኒፍ ኦፍ የገኑ አከጎታን አሶማን አምሳ ኮደ በርሳ አማ ካኖማን አማ ምቶ ገባ ሰቦሪቲን ሞለርግኑቲን ነጋቲ ቻው በዛሬው ለት 9017 ሰዎች ግለሰቦች ናሙና የሰጡ ሲሆን 2353 ያህል ግለሰቦች የኮቪድ-19 ቫይረስ እንዳለባቸው የላብራቶሪ ምርመራ ውጤት ተረጋግጧል። በ24 ሰዓት ውስጥ ብቻ ደግሞ 25 ያህል ግለሰቦች በኮቪድ-19 ቫይረስ ህይወታቸውን አጥተዋል። እርሶስ ራስዎን የምና የሚወዱትን ቤተሰብ ከዚህ ወረርሽኝ ለመጠበቅ የመከላከያ መንገዶችን እየተገበሩ ነው ከሆነ ጥሩ፣ ካልሆነ ባክዎ ተናይዘናጉ። ዛሬም ለማናችን ነው። ሰላሙና መሰግናለን። ወዳጃችኋለሁ፣ አከብራችኋለሁ። ስለሰማችሁን ላይክ፣ ሼር፣ ሰብስክራይብ ማድረግን እንዳትረሱ። ሁሌም በየቀኑ ለእናንተ የሪፖርት ከማቅረብ ወደ ኋላ አልልም። ወዳጃችኋለሁ። በሚቀጥለው ቀን ሪፖርት እስከምንገናኝ ድረስ ወዳጃችኋለሁ። ቻይ ባባይ።